ሰላም እንዴት ናችሁ? ውድ ፊልትራል ተከታታዮች፣ በዚህ ፊልትራል ክፍል የምንመለከተው ደግሞ ስለ ዲዛይን ሚክስድ ሬሾ C5 C15 C25 እና ደግሞ C30 የሚሉትን ነገሮች እንመለከታለን ማለት ነው። ስለዚህ ዲዛይን ሚክስድ ሬሾቻቸውን በዚህ ቴምፕሌት ያዘጋጀሁት እኔ አበማና እየባላለሁኝ። ዩቲዩብ ቻናሌ አበማና እያማር ቱቶሪያሎች ብላችሁ ታገኛላችሁ። ቴሌግራም ቻናሌ ደግሞ ሲቪል ኢንጂነር ፎር ኦል ብላችሁ ብታገኙ በዚህ ማግኘትና መከታተል ትችላላችሁ ማለት ነው። ስለዚህ ዩቲዩብን በምትገቡበት ሰዓት አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትዘንጉ። እንደዚሁም ደግሞ ይህ ቪዲዮ ይጠቅማል ለምትላችሁ ሁሉ ሸር በማድረግ ለጓደኞቻችሁ እንድትጋብዛቸው በዚሁ መልእክቴን አስተላልፋለሁኝ። ቴሌግራም ቻናልም እንደዚህ ሸር በማድረግ ደግሞ እንድትተባበሩኝም በዚሁ ድጋሚ መልእክቴን ማስተላልፍ ነው የሚሆነው ማለት ነው። ስለዚህ ወደ ቪዲዮችን ቀጥታ በመግባበት ሰዓት የሚያስፈልግን ለዲዛይን ሚክስድ ሬሾ በሚያስፈልገን ኢንፑት ቫሊዎቻችን ያስፈልጉና ማለት ነው። ከነዚህ መካከል የሚያስፈልጉ ምንድን ነው ስንል እያንዳንዱ የግሪድ ታይፑን በመቀጠል ደግሞ የምንጠቀመው የአግሪጌት ሳይዝ እና በመቀጠል ደግሞ ሰላምፕ ሊሚት ይስታለ። ከዛ መቀጠል ቶታል አግሪጌታችን ያስፈልገናል። ከቶታል አግሪጌቱ ደግሞ ፋይን አግሪጌት ኢን ፐርሰንት ያስፈልገን ማለት ነው። እና ፋይን አግሪጌታችን ደግሞ ኢን ኪሎ ግራም እና ኮርስ አግሪጌት ኢን ኪሎ ግራም በፐርሰንት ላይ ዲፔንድ እናገኛለን ማለት ነው። እነዚህን ካገኘን በኋላ ሚክስ ሬሾችን ለመስራት ኢን ማስ ምን ማድረግ ማለት ነው፣ ለሰመንቱ ኢን ማስ ማካፈል ያስፈልጋል ማለት ነው። እሱን ኢንፑት ባለን በምንመለከት ሰዓት ወደ እዚህ ጋር በምንሄድበት ሰዓት ይሄ ኤቢሲኤስ 1995 ላይ ቴብል 8.5 አካባቢ የምታገኙት ቴብል ነው። ይህ ቴብል ምን ያደርጋል? ኮንክሪት እንትን ማለት ይቅርታ፣ ኮንክሪት ግሬዳቸውን ከሲፋት ከሲሳላስ ያሉትን እንጠቀማለን። ኖሚናል ማክሲማል ሳይዝ ኦፍ አግሪጌት ኢን ሚሊሜትር ነው። 40 20 እና 10 እና 10ዎችን በእነዚህ እንጠቀማለን። ሞስት ኦፍ ዘ ታይም 20 ስለምንጠቀም፣ ስለዚህ እነዚህም ለኮንዲሽኖቹ እንደ ሁኔታዎቹ የምንጠቀምበት ሰዓት ይሆናል። አብዛኛው ጊዜ ባለ 20 ሚሊሜትር ስር የምንጠቀም ማለት ነው። ሶ እዚህ ጋር ላይ ወርክብሊት ያላቸው ሁኔታዎቹ ሚዲየም ሀይ እና የምንላቸው ዲፔንድስ ኦፍ ስላምፕ ሊሚት ቴስት ማለት ነው። ከስላምፑ ላይ ስላምፕ ሊሚት ቴስታቸው ላይ ዲፔንድ በመሆን ሚዲየም ሀይ እየተባለ እያንዳንዱ አግሪጌት ሳይዝ ክላስፋይ ይደረጋል ማለት ነው። ይሄ ስላምፕ ሊሚት ቴስቱ ከ30 እስከ 60 ያለው በኮንክሪት ግሬድ 40 ላይ ስንት ይሆናል ማለት ነው? ሚዲየም ይባላል። ከ60 ደግሞ እስከዚህ ደግሞ ሀይ ይሆናል ማለት ነው። ይህን ሚሊሜትር ይህን ያክል ወርዷን ማለት ነው። ይህን እዚህ ጋ ላይ ትንሽ ማብራሪያ ለመጨመር ያክል እዚህ ጋ ለማብራሪያ ያክል ምንድን ነው የምናደርገው? አሁን ለምሳሌ እዚህ አካባቢ ኮንክሬት አለን በር ለምሳሌ ቦክስ ሳይዝ ማለት የኮን በስላምፕ ኮንቴስት ላይ ቴስት በሚደረግበት ሰዓት የምናደርገው ምንድን ነው? አግሪጌታችን እዚህ ጋር ላይ ኮኗ አለች። አፍተር ሪሞቫል ነው። ሪሞቫል ከተደረገ በኋላ ኮኗ ትኖራለች። ከዚህ ጋር ደግሞ የወደቀው ምን እንትን አለ፣ ሪሞቭ የተደረገው ኮንክሪት አለ። ከዚህ ከኮንክሪቱ ሪሞቭ ከተደረገው ኮንክሪት ጀመረን እስከዚህ እስከ ስላምፕ ያለው ርቀት ይቺ ነች፣ ይቺ ዲስታንስ ነች ሜጀር የምትደረገው ማለት ነው። ይቺ ዲስታንስ ሜጀር የደረጀችው ከስላምፕ ኮንቴስት ጋር የወጣቸው ነው። ይሄንን ሪኮመንድድ የሚደረገው ቫሊዩ ሊሚቴሽናቸው እዚህ ጋር ነው፣ ሜዲየም ሀይ የምንለው ማለት ነው። ስለዚህ አብዛኛው ጊዜ ሜዲየም እንጠቀማለን ማለት ነው። ስለዚህ ይሄንን ሊሚቴሽኑ ትንሽ በሚሆንበት ሰዓት አሪፍ የሆነ ኮንክሪት ፕሪፔር መደረጉን እንወስዳለን ማለት ነው። ሞስት ኦፍ ዘ ታይም ስላምፕ ኮንቴስት ፌለሮቹ ወደ ሶስት አይነት ፌለር ታይፖች አሉ ማለት ነው። እነሱን እንግዲህ ራሱን የቻለ ቪዲዮ መዘጋጀት አስፈላጊ ይሆናል ማለት ነው። ስለዚህ ይችን ዲስታንስ ሜጀር ተደርጋ የምትመጣው ቫሊዩ ሚዲየም እና ሀይ ተብሎ ከዚህ ጋር ይከፈላል ማለት ነው። ስለዚህ ይህን ስን ከያዝን በኋላ ሊሚት ቴስታችን ላይ ዲፔንድ በመሆን ምናደርጋለን፣ እያንዳንዳቸውን ኮድ አግሪጌት ሊስት ተደርገው እዚህ ጋር ይቀመጣሉ ማለት ነው። ስለዚህ ወደ ሚክስ ሬሾችን በምንሄድበት ሰዓት እዚህ ጋር ላይ የሲ5ን ወይም ደግሞ ሲ25ን ሰሌክት በምናደርግበት ሰዓት በአንድ ጊዜ ቼንጅ የሚሆኑ ቫሊዎች አሉ። ለምሳሌ የሲ5 ስንል እዚህ ጋር ላይ ቶታል አግሪጌታችን ቼንጅ ያደርጋል። በመቀጠል ደግሞ ፐርሰንት ኢን ፐርሰንት ነው እዚህ ጋር እየተቀመጠው። እዚህ ጋር ላይ ደግሞ ሰሌክሽን ነው። ከ35% እስከ 50% ከቶታል አግሪጌቱ ፋይን አግሪጌት ነው ማለት ነው። አስባችሁታል እዚህ ጋር ላይ። በመቀጠል ደግሞ ስላምፕ ሊሚታችን እዚህ ጋር ላይ ቼክ እናደርጋለን። አንደኛ የምንጠቀመው ቫሊዩ አግሪጌት ሳይዙን የኮንክሪቱን ሚክስቸር ለመስራት የሚያስፈልገን ኢንፑት ቫሊዩ የመጀመሪያ ምንድን ነው የሚያስፈልገን? ግሪድ ታይፕ ያስፈልገናል ማለት ነው። ግሬድ ታይፕ ያስፈልገን ነው። ግሬድ ታይፕ ከተጠቀምን በኋላ በሁለተኛ ደረጃ ደግሞ የሚያስፈልገን ነገር ደግሞ ምንድን ነው ስንል አግሪጌት ሳይዝ ያስፈልገናል። አግሪጌት ሳይዙን ካገኘን በኋላ ግን
የስላምፕ ሊሚታችን በአግሪጌት ሳይዝ ውስጥ ሜዲየም ሀይ የሚለውን ኢን ፐርሰንት ኢን ሚሊሜትር ነው። የስላምፕ ሊሚታችን ምንድን ነው? ኢን ሚሊሜትር ነው የተቀመጠው እዚህ ጋር ላይ ማለት ነው። ኢን ሚሊሜትር ስለሆነ ከ20 እስከ 50 ሚሊሜትር ሜዲየም ነው። አሁን ይህን ቼንጅ በምናደርግበት ሰዓት ከ60 እስከዚህ ብናደርገው አግሪጌት ሳይዙ 40 የሆነ ግን ሀይ ነው ይለናል። ስለዚህ ቸክ ማድረግ ያስፈልገን እነዚህ ጋር። ስለዚህ ሜዲየም ፎር አግሪጌት ከ20 20 ሚሊሜትር ነው። አግሪጌት ባለ 20 ሚሊሜትር የምጠቀሙ ብል ሜዲየሙን ሰሌክት አደርጋለሁ። ኦር ደግሞ ጀስት ደግሞ ሀይውን ሰሌክት ማድረግ እችላለሁ። እዚህ ጋር እያንዳንዳችን ቫሊዩ ሰሌክት በምናደርግበት ሰዓት እዚህ ጋር ላይ ዲስክሪፕሽናቸው ይጽፍልናል ማለት ነው። ሶ እኔ የሲ 25ን ወይም ጀስት የሲ 20ን ልስራ ብዬ ባስብ ኦር ደግሞ የሲ 25ን ልስራ ብዬ ባስብ ምን አደርጋለሁ? እዚህ ጋር ላይ ሲ 25 እንዲኬት አደረግኩለት። አግሪጌት ሳይዝ እዚህ ጋር ላይ ሰሌክት ማድረግ ይቻላል። ባለ 20 40 ብዬ አግሪጌት ሳይዛችንን ሰሌክት ኦር ደግሞ ባለ 20 ካደረግኩ በኋላ ኢትመስ እዚህ ጋር መምረጥ ያለብኝ ባለ 20 ሚዲየሙን ወይም ሀይን ነው መምረጥ የሚጠበቅብኝ ማለት ነው። እዚህ ጋር ላይ ቸክ ማድረግ ከ50 እስከ 100 ባለ ስንት ነው? በሀይ ነው። ከ25 እስከ 50 ያለው ደግሞ ምንድን ነው? ሚዲየም ነው ማለት ነው። አሁን ከ50 እስከ 100 ያለውን እዚህ ጋር ላይ ቼክ ባደርገው ከ50 እስከ 100 ያለውን ባደርገው ይኸው ሀይ ፎር አግሪጌት ሳይዝ ሁሉም ቫሊዎች ቼንጅ ያደርጋሉ ማለት ነው። ስለዚህ ደግሞ ከ25 እስከ 50 ሚዲየም ያለውን ቼክ ላደርግና ቶታል አግሪጌታችን እንዳለ ሙሉ ራሱ ነው በፎርሙላ ነው የሚገባው ሙሉ ራሱ ይገባል ማለት ነው። እዚህ ጋር ላይ ፎርሙላዎችን ቼክ ብናደርጋቸው ሙሉ ቫሊው ፎርሙላ ያለው ስለሆነ ራሱ ይገባል። ይህን ቼክ ለማድረግ ያክል ስላምፕ ሊሚታችን ከ20 እስከ 50 የሆነ አግሪጌት ሳይዙ 20 የሆነ ሲ 25 ላይ ቼክ ማድረግ እንችላለን። ደን ሲ 25 ላይ አግሪጌት ሳይዙ 20 የሆነ የሲ 25 ማለት ነው። በመቀጠል ደግሞ ሚዲየም የሆነ ሚዲየሙ ላይ የሆነ ማለት ነው። ሚዲየሙ ስን ከ20 እስከ 50 የሆነ እዚህ ጋር ላይ ሄደን ቼክ ብናደርገው ቶታል አግሪጌቱ ምን ያክል ነው ስንል የሲ 25 240 የሆነ ማለት ነው። ቶታል አግሪጌታችን 240 ነው። ጀስ እዚህ ጋር ላይም 240 ታይፕ ይሆናል። ስለዚህ ፎርሙላ ይገባል ስለሆነ ምን የሚጨንቅ ነገር የለውም። ሶ እዚህ ጋር ላይ ሰሌክት በምናደርግበት ሰዓት ከ30 እስከ 40 ፐርሰንት ያክል ፋይን አግሪጌት መጠቀም እንችላለን ማለት ነው። 30 ፐርሰንትም 40 ፐርሰንትም 31 32 ጀስ እስከ 40 ያሉ ፐርሰንቶችን መጠቀም እንችላለን ማለት ነው። እዚህ ጋር ላይ ፐርሰንቱን ቫሊዩን ቼንጅ ማድረግ እንችላለን። እያንዳንዱ ከ30 ጀምሮ ማክሲመም እስከ 55 ፐርሰንት ድረስ ያስላለን ሙሉ ቫሊዎቹ እዚህ ጋር አሉ ማለት ነው። ስለዚህ ለምሳሌ እኔ 43 ፐርሰንት ልጠቀም ብንል እዚህ ጋር ላይ ምንም ቼንጅ ያደረገው ነገር የለም። ሶ እስከ ስንት ነው? እስከ 40 ድረስ ግን መጠቀም እችላለሁ። ከ40 በላይ መውዝለቅ የለብኝም። እስከ 40 ድረስ መጠቀም እችላለሁ። ሚኒመም ደግሞ እስከ ስንት? እስከ 30 ድረስ። ስለዚህ አንዳንድ ሶስት የሆነ ማን ሬሾችን እዚህ ጋር ስንመለከት አንዳንድ ሶስት ስንት ፐርሰንቱ 30 የሚሆንበት ሰዓት ማለት ነው። በመቀጠል 35 ፐርሰንት የሚሆንበት አንድ ሁለት ሶስት ይሆናል። ሶ በዚህ አይነት መልኩ ቼንጅ የምናደርግበት ሰዓት ቫሊዋቸው ቼንጅ ይሆናል። ምክንያቱም የሲመንትና የፋይን አግሪጌቱ እና የኮርት አግሪጌቱ ቫሊዋቸው ስለሚለያይ ምን ያደርጋል? ቼንጅ ያደርጋል ማለት ነው። ስለዚህ በዚህ አይነት መልኩ ፐርሰንታቸውን ከያዝነው ማለት ኪሎግራም አለ ኢን ኪሎግራም መቀየር እንችላለን። ምክንያቱም 35 ፐርሰንት ኦፍ ከዚህ ጋር ፋይን ከሆነ ይሄ ማለት ይሄ ሁች እዚህ ኳለስቱ ይሄ 30 ይሄ እዚህ ያለው ፐርሰንት ሲባዛ በ240 ይሄን ቫሊዩ ይሰጠናል። ይሄ ቫሊዩ ካገኘን ደግሞ 240 ሲቀነስ ይሄ ኮርስ አግሪጌቱ እናገኛለን ማለት ነው። ይሄን ካገኘን እዚህ ጋር ላይ ሲነማ ሲመንት 50 ኪሎ ግራም ነው። ሳንድ ደግሞ እንዳለ 84 ይሄዳል። እዚህ ጋር 156 ይሄዳል። ስለዚህ ዲፔንደንስ ኦፍ ማስ በምናካፍልበት ሰዓት ይሄ ቫሊዩ ማግኘት እንችላለን ማለት ነው። እኒህ ቫሊዩ ከየት እንዴት አገኘናቸው? ለ50 አካፍለን ሁሉንም። ይሄ ለ50 ሲካፈል አንድ ይሆናል። ይሄ ለ50 ሲካፈል ይሄ ራሱ ይሆናል። ይሄ ለ50 ሲካፈል ይሄ ይሆናል። ዲፔንደንስ ኦፍ ማስ የዚህ ሬሾቸው ምን ይሆናል? 1 2 3 ሆኖ ይቀመጣል ማለት ነው። ስለዚህ በዚህ አይነት መልኩ ዲዛይን ማክስ ሬሾችን ማግኘት እንችላለን። የሲ5ንም ዲዛይን ማክስ ሬሾቸውን ቼክ በምናደርግበት ሰዓት የሚያስፈልገው ቫሊዩ እዚህ ጋር ላይ 147 ብሎ ሄዳን። ግን በዚህ ጊዜ በሲ5 ጊዜ የምንጠቀመው የአግሪጌት ሳይዛችን ሁሉ እንደገናም ደግሞ ኢምፐርሰንት የምንጠቀመው ከ35% እስከ 50% ድረስ ነው ይላል። የምንጠቀመው ምንድነው? ፋይን አግሪጌታችን ማለት ነው። 40% በምንጠቀምበት ሰዓት ምን ይሆናል? 1:46 ሬሽ ይሆናል ማለት ነው። ስለዚህ የምንጠቀምበትን ፐርሰንት ላይ ዲፔንድ ይሆን ሁሉንም አግሪጌት ሳይዛችን ምን ማድረግ እንችላል? ዲተርሚን ማድረግ ይጠበቅብናል። ሲ30 ብና ከ30 እስከ 40% ፋይን አግሪጌት እንጠቀማለን ማለት ነው። ስለዚህ በዚህ ኬዝም ደግሞ 1:3 የሆነ ሬሾ እናገኛለን እና የዚህኛውንም ቪዲዮ ባዘጋጀውላችሁ ሰዓት እነዚህ ሬሾቸው ላይ የወሰድኳቸው ከም ላይ ነው ኢምፐርሰንት ላይ ዲፔንድ በመሆን ነው ማለት ነው። እያንዳቸው ነው የወሰድኩት። ይሄ ሬሾቸው ላይ ዲፔንድ ሆኖ ምንድን ነው ከፋይን አግሪጌቸው ፐርሰንት ላይ ዲፔንድ ሆኖ እናገኘዋለን ማለት ነው። ስለዚህ
የዲዛይን ሚክስሬሽን ቪዲዮ በዚህ የማጠናቀቅ ነው የሚሆነው። ይህን ቪዲዮ ያዘጋጀላችሁ አበበ ማናዬ ይባላል። ቪዲዮ ከተመቻችሁ ላይክ፣ ሼር እና ኮሜንት ማድረጋችሁን አዘንጉ። መቀጠል ደግሞ አዲስ የሆናችሁ ለዚህ ቪዲዮ ለዚህ ቲዩቶሪያል ወይም ደግሞ ለዚህ ቻናል እንደገባችሁ ቪዲዮውን ከወዳችሁትም እንደዚህ ቻናል ሰብስክራይብ ማድረጋችሁን አዘንጉ። ቴሌግራም ቻናል ላይም ቪዲዮንም ደግሞ ከተመቻችሁ ለጓደኞች ሼር አድርጉ። እግዚአብሔር ይስጥልኝ። በሌላ ቪዲዮ እስከምንገናኝ ድረስ